ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮትና ቅርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነጻ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም ማቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان الله ومدين. أيها الأخوة الأخوات كبراتنا كبران تكبراتنا يتورجاتشو يا أفريكا تيفي بروغام تكهاتاوش ويالا تشبت. السلام عليكم ورحمة الله وبركاته. الحمد لله رب العالمين، الله سبحانه وتعالى مسكانا يكبه إنه إن شاء الله الفتاوى كالتسرجة بروغامات جمروان وزاري برنامجنا تلمدوا كان انت كتملكاتوچ متوتن تياقيوچ بمقبل ان شاء الله الشيخ محمد طاهر كباسكايب بكتاسرچت لا يغنيالو باونو ساعات ان شاء الله بكتا ملس ميسطوبت يونال كتقي دقيقاوش بهالا تياقيوچاچو منقبل يونال اسكا برنامج فصامي درس قويتاچو كنيا غا نولال ان شاء الله. السلام عليكم ورحمه الله وبركاته. وعليكم السلام ورحمه الله وبركاته. حياكم الله، انديتناچو سلام ناچو شيخ. جزاكم الله خير وبارك فيكم. الحمد لله سلامنا عندنا سلام ناچو. الحمد لله، الحمد لله بخير ونعمه. الله رجعك لنا وهاند نسم. وان شاء الله انقدي بيا كبابيو عند عند بوتاوش لاي ابزاني بوتاو مالت تشال عند عند اغروش لاي ياو يوا متلقلق الله ان انتم غانديو سمتنال الله يطبقاچو بيا كبابيو سوتش دعاء يادرغون يالوت اغراچنم يالو حزبوچن الله يطبقاچو تنيا ديكا يا لما يودكو غري الله بقى انديلو አርጉ በጣም አገሩ የተጎዳን እንደግላች ነው። አልሐምዱሊላህ ያለን በታካይ ሰላም ነው። አልሐምዱሊላህ አብቻ በዝቦን ዳርዳር ያሉት ብዙ ጉዳት ደርሷል። በህይወትም በንብረትም አላህ እንግዲህ ሙሉ መላይ ማራቸው ያሉትንም አላህ እንግዲህ ደሞ ይካሳቸው። አላህ ይደርሳቸው ኢንሻአላህ። ጀዛኩም الله خيرا። እንግዲህ ተመልካቾችም ይሰማሉ በየካቢው ያለውን ሁኔታ ያው መረጃው ይደርሳቸዋል። እንግዲህ ዱዓ ያድርጉ ኢንሻአላህ በእያሉበት አላህ Subhanahu Wa Ta'ala ነው። ان شاء الله كفله ما لك مكرا ان شاء الله. طيب ان شاء الله كتقي دقائقوش بحالا كتملكاتوش من نسوتن طياقيوچ نكبلالن لو اندما غبيا لمكر تفضل ان شاء الله. الحمد لله رب العالمين، وصلى الله وسلم على النبي الامين وعلى اله واصحابه اجمعين ومن تبعهم بإحسان الى يوم الدين. اما بعد ايها المشاهدون والمشاهدات، السلام عليكم ورحمه الله وبركاته. የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በዓለም ላይ የምትገኙ ሁሉ የአላህ ሰላም በረከት እንግዲህ በእናንተ ላይ አላህ ያደርግላችሁ እያልን ወደ ተለመደው ፕሮግራማችን እንገባለን። እንግዲህ ከመጀመሪያ ላይ እንደተለመደው የምንነጋገራቸው ነገሮች አዳዲስ ነገሮች ሲያጋጥሙ እያወራራን ያለ ነው። በአሁኑ ሰዓት አላህ ሱብሃነሁ ወተዓላ እንግዲህ ኸይሩን ነገር ወደ ሸር ወደ መጥፎ ይቀይረዋል። መጥፎንም ደግሞ ማነው ወደ ኸይር የመቀየር ሁኔታ ኃይሉ ብቃቱ የሱ ነው። እና በተለያዩ አካባቢዎች በተለይ ማነው በዝህኛ ባለንበት በሱዳን ዙሪያ ላይ እንግዲህ ዝናብ እንደሚታወቀው ኒዕማነቱ ነው በስፋት የሚታወቅ የነበረው። አሁን ደግሞ ኒዕማነቱ ማነው አለፍ ብሎ ወደ አደጋነት ሁኔታ ተቀይሮ ብዙ እንግዲህ ወገኖቻችንን እያጣን ብዙ እየተሰደደ የትንብረቱ ማነው እያጣ ያለበት ሁኔታ ነው ያለው። በያላችሁበት ሆናችሁ ዱዓ መቼም ሙእሚን ለሙእሚን አልሙእሚኑ ከቡኒያን የሽዱ በአብሁ በአባ ነው።
በዛ መሰረት እንግዲህ ለወንድሞቻችንና እህቶቻችን ለሞቱትን አላህ እንዲምራቸው ተጎዱትን ንብረታቸው ለአካል ጉዳት የደረሰባቸውን አላህ እንዲረዳቸው እንግዲህ በየአገሩ እንደምንሰማው መንግስታቶች ማነው እርዳታ እያሉ እየመጣ ያለበት ሁኔታ ነው። ትልቅ ኸይር ነገር ነው። ከኛ ደግሞ ከሙስሊሞች ይበልጥ እንግዲህ ትልቁ መሳሪያችን ትልቁ ገንዘባችን ዱዓ ነው። በዱዓ እንላቸው አጠቃላይ በዓለም ላይ ያለ ሙስሊም በብዛት ችግር ላይ እንዳለ ነው የሚያሳየው እና አላህ ያን ችግሩን እንግዲህ በቃ ብሎ ወደ ዩስሩ ወደ ገሩ ነገር ወደ ጥሩ አላህ እንዲቀይርልን ዱዓ እናደርግላለሁ። مرحبا وندي عبد المنان جزاك الله خيرا نقدر وديت مرتين نغبا ان شاء الله جزاكم الله خيرا الله سبحانه وتعالى በያላችሁበት ይጠብቃችሁ እንዲሁም ደግሞ ሀገራችንም ወደ አፋር ክልል አካባቢ እንዲሁም አንዳንድ ቦታዎች የአማራ ክልል ቦታዎች ላይ አንዳንድ ቦታዎች ላይ የጎርፍ ውሃ ዝናብ ጣል ያኒ ያሉት ወንዞች በከፍታ በመጨመር አደጋ ያደረሱበት ያለው ሁኔታ ነው ያሉት። እንግዲህ ያው ሙስሊሙ በያለበት ከእንደዚህ አይነት ሁኔታዎች ሲፈጠሩ ወደ አላህ መመለስም ዱዓ ያረጋግላቸው እንዲሁም ደግሞ በቻለው አቅም ደግሞ እነዚህ ሰዎች ልክ እንደኛው ቤት ኖሯቸው በየቤቶቻቸው ከነቤተሰቦቻቸው ሚኖሩ ናቸውና አሁን ደግሞ ውሃ ከቤቶቻቸው አጥቷቸው ከቤት ንብረታቸው ነጥሏቸው ሌላ ቦታ ላይ እየተጠለሉበት ባለው ሁኔታ ነው ያለው። ይሄ ጉዳይ ሁላችንም ተመልካቾችም እንግዲህ በያሉበት እየሰሙን ያሉትና ይሄንን ጉዳይ እንደቀላል የሚያዩት ነገር ሊሆን አይገባም ለማለት ፈልጌ ነው። ኢንሻአላህ ስልኮችን እንቀበላለን። ፊትሳል ወያክ ኢንሻአላህ። ሃሎ ሰላም አለይኩም። ሃሎ ሰላም አለይኩም። ወአለይኩም ሰላም። ናም ጥያቄ አላችሁ? አዎ። አይዋ ጥያቄ ለሞተ ልጅ ሀቂቃ ይወጣል ወይ? ማለት በሶስት ቀን ለሞተ ልጅ በሶስት ቀን የሞተ አዎ በሶስት ቀን ለሞተ ልጅ ሀቂቃ መውጣት አለበት ወይ? ጠይብ ኢንሻአላህ። ጠይብ ሼክ መሰጣሉ ኢንሻአላህ እና ለምደንደቻለን ጀዛኩም ለኸይር ወያኩም ኢንሻአላህ አላህ ይደዳችሁ። እሺ ጀዛኩላሁ ኸይር። طيب እህታችን የምትለው ህፃን ልጅ ተወልዶ በሶስት ቀን ወይ ሞተ እንደሆነ አቂቃ ሊታረድለት ይገባል ወይ የሚል ጥያቄ ነው። بسم الله الرحمن الرحيم አቂቃ እንግዲህ ወተመለከተ ነብያችን አለይሂ ሰላቱ ወሰለም የሚታረድበት ቀን ወለይተው ነግረውናል። ሰባተኛው ቀን እንደሚታረድለት እህታችንን ከዛ ቀኑ ጊዜው ከመድረሱ በስተፊት ከሞተ እንዴት ይታያል የሚል ነው። እንግዲህ ዋናው ነገር ማነው ልጁ ተገይቷል፣ ኒዕማው ማነው ተገይቷል፣ መሞቱም ደግሞ ያው ለሸፋ እንደሚያገለግል ነው። ህጻናቶች የሚሞቱበት ጊዜ ወላጆቻቸው ማነው ሸፋ እንደሚሆኑ ነው። እና በዛ ማነው በሰዓቱ ቢደረግለት ማነው የተመረጠ ይሆናል። ምንም ሰዓቱ ማነው ባይደርስም ያው ግን ማነው ዋናው ነገር ማነው የልጁ መገኘት ነው። ልጁ ማነው ተገኝቷል እና አይቀው ማነው መደረጉ ጥሩ ነው የሚል ነው። አላህ አለም። طيب جزاكم الله خير. طيب فيتس طيب سلك ايتوبيا الله الو السلام عليكم. الو الو السلام عليكم. الو عابد عابد يسمال ይስማል። طيب ጥያቄ አላችሁ? ናም ይቋረጣል። ሃሎ ናም አቤ ጥያቄ አላችሁ? እሺ እሺ ጠይቁ። ለኔ ያመጣኛልና ሐኪም ቤትን በዛ ሞከርኩኝ። በባህል ለማሞከር ፈልጌ ነበር። طيب ማለት ምን አይነት ምክር? ምን አይነት ምክር? የባህል መድኃኒት። የባህል መድኃኒት? አሃ የባህል መድኃኒት ለመጠቀም። ሃሎ ሃሎ። طيب
ልቤ ያመኛል ነበር መሰለኝ አለችው በደንብ መልሰማም በርግጥ طيب في اتصال اخر طيب السلام عليكم وعليكم السلام ورحمه الله وبركاته طياكي نبره يا شيخ ماشي طيب ابشر تفضل ديلي بورا على بالي هنا قطان مسرات دلتا مغرات تشلالي عندك يتايه دم صانه قطان يالكم ديلي بورا على بالي ما بحيث لاي هنا قران اذا دلتا مغرات تشلالي قران اذا بجوا ايوه طيب ماشي طيب شيخ مال ستوبت ان شاء الله تكتاتلو مرحبا طيب اتصال اخر طيب اهداتين قدام سيل لبين يامنيال منالبات يباهل امام يميلم يباهل مدهانيت يميلم يطيقك يا نعم عبد المنان نعم سما لجين يعرف مسرين رجيت امو حكيم بيت بوزو موكرن استشارهم ور يباهل مدهانيت لمهر فلقن نبر يعرف مسرين ايوه انا جا بظوم مال تسمم ان شاء الله ماشي قتل من البات خيرنا انا اللي ما عندنا انغري تمامشو استامتون لجو يهونوا الله شراچو نو بكرميا منلو جاند سو بمتام بساعات نصبرم الله انا قداون ما نو ستو سنا متاو سو يصلي بلو نصبر يتشالان طرو نو صدق درجه يمياسكني نو مدنيت ما نو متكم يتشالان يتوقع يوانا بدوكتر فحاكيم نتلم مدو يعني سبب مدرس وموشم عشاريو يمياشرو الله يميلو امنت تمليت يلبتم دوكتر عشارم عنم ناشر عشارم بزاتا موكرو فتاكين اندالجو ديگنا ديلا عماراج ودي بحال حكمنا ودي ميلو مانو لحل لما موكر فلقين بارنا عالجو انقلي بحال مدين تيم بلو نگر የታወቀ ነገር መድኃኒት ማነው በመቀመም የሚያደርጉ መድኃኒት አድራጊ ከሆነ ችግር የለውም ያው እንዳለ ማነው ሰበብ ሊሆን መቻል ግን የባህል ማነው ሲባል በሌላ መልኩ ሸሪዓው በማይፈቅደው መልኩ አዋቂ ምናምን እየተባለ እየተሄደ ነጭ ረዱ ጥቁር ረዱ አንበስቶ ምናምን ይባል ነገር አለ ያ መድኃኒት ማድረግ አይደለም ይሄ ለጅን ማነው መገበር እንጂ ለዛ ለታመመው አካል መድኃኒት እንዲደረግለት ስራ አይደለም ይባል መድኃኒት የሚባለው እንደሚታወቀው በተለባው መስአት ማነው ቀር ሁሉ ያወጡ የሚሰሩ አሉ። በዛ መልኩ መድኃኒትን ቀመመው የሚጠጣም ሆነ ወይንም እንግዲህ የሚታሰርም ይሁን ተሰጡ ችግር የለውም። የታወቁ በሆኑ ሰዎች ማነው የዛም ደግሞ ማነው በጣም ጉዳት የማድረስም ሁኔታ አለ። የማያውቁ ሰዎች ከሆኑ ማነው ያቀመው የሚሰጡት ማነው መድኃኒቱ ራሱ ወደ ችግር የሚያጋጥምበት ሁኔታ እንደ ለጋጋጥ ማለትና የታዋቂ ማነው ወደ ሆኑ የባህል መድኃኒት አድራጊ ሰዎች ሄዶ መሞከሩ አይከፋም። አሁንም ቅድም እንዳልነው ግን ዋናው አሻሪው አላህ ነው። እስቲ እንደ ደሞ ሰበቡን ላድረስ ተሞክር በሚል መልኩ ወደ ይሞክሩት ችግር የለውም። ያም ተሞክሮ ማሻረፍ ሆነ ደሞ ዱዓ ማድረግ ነው። ያም ሆኖ ሞት ደረጃም ከተደረሰ ሶብር ነው በመሶብር ነው እና ማፈስ ታጅሩ አጅሩን ቢገይር ሂሳብ አላህ በኩል የሚገኘው ነገር ተስፋ በማድረግ እንግዲህ ለልጅ ቢጣጣ ይወለዳል። ማይተካም አካል ማነው ቢሆን እንደናት እንዳባት ከሆነ ያው ሶብር ነው የሚያስፈልገው ለሁሉም ነገር ሰዋብ እንደረከተለት ሰውየው ይሶብር ነው። ሶብር ከጣጣ ያን የሚወደውንም አካል አጥቶ እንደገና ሶብር ማጣቱ ደግሞ ሌላ መከራ ውስጥ ነው የሚወርቀውና ስለዚህ በትግስት መቀበል ያስፈልጋል የሚል ነው አላህ አለም። طيب احسن الله اليكم جزاكم الله خيرا. في اتصال اخر. طيب اهون قدام سيل عند وندماچن يتيقو دغمو سيت لج وراو بالا يالچ قران يزا بجوا يزا كذا ايجلطچ بتقرا يفقد لا تال وي يميل تياك نيت غورو نو انغري سيتوچ وراو بالا معنات بمهونو بسات يميكلكلواچو نغروچ عالو بغلص معنو مرجا يزبتاو ሶላት ማነው መስገር ትከለከላለች ማንም ዑለማ ማነው የማይخلፍበት ነገር ነው። ከባብ ቤቶ ጋር ግንኙነት ማድረግ የለበትም የኔ መሳስተሩ አሉ። ቁርአንን መቅራት በጃ የነከሽ ማነው ቀርቶ ያፈዘችውን እንኳን ማነው መቅራት የለበትም ማነው የሚሉት የብዙዎች ዑለሞች አቋም ነው። الذي عليه ائمه الاربعه መቅራት የለበትም የሚል ነው።
ሌሎች ምን ያህል ለዕድም የሆኑ ሰዎች ለዚህ መረጃን ማነው በመጥቀስ መቅራት ትችላለች የሚልም አቋም አለ። ሌላ መንካት የሚለው ላይ ደግሞ ያው ተፋ ባለመልኩ አሁንም ክልክል ነው የሚለውን እነዚያ መቅራት እንኳን ይፈቀድ ያለ የሚሉ ሰዎች መንካት የለባትም የሚል አቋም የሚያስቀምጡ እና እንደ ሴት በወር አበባ እስካለ ድረስ በጣም አስፈላጊ አንገብጋቢ ችግር እስካላጋጠማት ድረስ ቁርአኑ ማነው ባትቀራና ባትነካው የተመረጠ ነው የሚሆነው። በአሁኑ ሰዓት ማነው ሐፍዛ ከሆነ በካሴት ማነው በማዳመጥ ብዙ ነገር ማነው እንደ ማነው ሐፍዛን መጠበቂያ ነገር ብዙ አላት። እዛ ውጭ ግን ማነው አስተማሪ ሆና እንደዚህ አይነት ምንም በሩሪ የሆነ ፈተና ማነው የምታቀርብ ወይንም የምታዳምጥ ሆኖ የእንደዚህ እንደዚህ ያለ አይነት ማነው ችግር ካጋጠመ የችግርስ ጊዜ ይፈቀዳል ይላሉ ዑለሞች። ከዛ ውጭ ግን በጣም ሰፋ ባናደርገው የተመረጠ ይሆናል የሚለውን ነው እንግዲህ እኛ በኩል ማነው የምንሰጣቸው ምክሮች። ልዩነቱ ማነው እንዳለ ሆኖ የቁርአኑን አበማ ክብሩን ማነው ለመጠበቅ ይባል ያለ ጦሃራ ማነው መነካት የለበትም። በተለይ በወር አበባ ላይ ያለ ሴት መቅራትም መንካትም አይበጅም የሚለው የብዙዎቹ አቋም መሆኑን ነው የምናውቀው። አላሁ አለም። ጀዛኩም ላሁ ኸይር አሕሰን ላሁ ለይኩም ባረከ ላሁ ፊኩም። ኢንሻአላህ የተወሰኑ ስልኮች እንቀበላለን። نعم سلك ايتوبيا على المسمار لاي الو السلام عليكم الو السلام نعم مع اللي بالك كيف نو ايتوبيا طيب ياك يلاچو ماشي انت علم بالو غربته لاي ودو ما تبسلام اند تيمم تيمم نو ودو تيمم تيمم አፈር የለም እዛ አካባቢ ላይ አፈር ስላልተገኘ ነው ወይስ? አይ አሁን ለምሳሌ ዝና ክረምት በሆነበት ሰዓት ላይ እንደገና ደግሞ ሆነ ህመም ስሜት ላይ ሆነው طيب ቴሙን አድርገ ሰግዳለሁ። طيب እሺ ግልጽ ነው ኢንሻአላህ። እሺ ሌላ ጥያቄ ያላችሁ? ሌላ ጥያቄ ደግሞ ሴት ልጅ ጸጉሯን ቁስላችን ምን ችግር አለ? ለምን አማት ነው ወይስ እንዴ? በተወለደበት በሰባተኛው ቀን ማለት ነው። አህ ህፃን ልጅ ማለት ነው። መላጨት ጥያቄው መላጨት በተመለከተ ነው። ህፃን ልጅ ለተወለደናሉ በሰባተኛው ቀን ወንዴ ሰው እንደ ወንድ ልጅ እንደሚላጨት የሴቷንስ እንላጨት ትግራለ? طيب ماشي طيب ماشي الشيخ مال تسطبتها ان شاء الله. طيب انا هتاچን የምትለው ታይሙ ማድረግ ቢፈልግ አንድ ሰው አሁን በተለይ በክረምቱ ጊዜ ዝናብ አለና ጭቃ ነው የሚሆነው አፈር ውጭ ላይ ያለው አፈር እና ቀለም ያለው ግርግዳ ላይ ታይሙ ቢደረግ ይቻላል ወይ? بسم الله الرحمن الرحيم تيمم የሚባለው ነገር እንግዲህ በደለን አይሮዱ ለጉስል የሚሆን ነገር ነው። መደረግ ያለበት ያው አፈር ነው። አፈር አለበት ቦታ ላይ ግርግዳም ላይ ይሁን መሬትም ላይ ይገኝ ያለበት ቦታ ላይ አፈርን ማን ነው በእጁ ነክቶ እንደገና ማን ነው ወደ ፊቱ አንጥቶ ማበስ ነው ተየሙም የሚባለው። ማለት ተራ አፈር ማነው ረሽማን የለለበት ማነው ቦታ ከሆነ ያው ፋቂደ ጣህረይን ወታጥሪዎች ማነው አጣ ከሚባለው የሚመደበት አጋጣሚ ያለው ሁሉም ማነው ካሆነ ሁሉም ምድ ያሉበት ቦታ እና እንግዲህ ማይመች ማነው ቦታ አፈር ማይገኝበት ቦታ ኢንዱስትሪ ቤት እንግዲህ ብዙ ነገሮች አሉ። እንደዚህ አይነት ማነው ከሆነ ሰው ይዝም ብሎ መስገድ ይችላል ሰዓትም ማነው ተጠብቆ ያለውም ቢሆን ግን ለተየሙም በተመለከተ ግርግዳ ላይ ቀለም ላይ ያላችሁ ሴታጭ ቀለሙ ላይ ማነው አፈር ነገር ማነው አቧራ ንፋስ እየነፈሰ እያመጣ እንትን አቧራ ነገር ያለው ከሆነ ችግር የለውም። ያ ካልሆነ ግን ሙሉ ማነው ቀለሙ ብቻ ከሆነ አፈር ስለማይባል በአፈር ተየሙ ማድረጉ ማለት አይቻልም። እና ስለዚህ ግርግዳው ሲቢያ ወይንም አፈር ነገር ያለው ከሆነ ከግብ የሚሆን ከውጭ ይቻላል ነው አላሁ አለም። ሲሚንቶም ብሎኬትም ከሆነ ለምሳሌ አዋራ ነገር ካለው ይቻላል። ነገር ግን ቀለም የተቀባው ከሆነ ያለው ነገር طيب አሰላሙ አለይኩም ጀዛኩም الله خيرا ሌላው
ህፃን ልጅ ሲወለድ እንግዲህ በሰባት ቀኑ ጸጉሩ ይላጫል። ሴት ልጅ በሰባት ቀኗ ቢላጫት በተወለደች በሰባተኛ ቀን ቢላጫት እንዴት ነው ይችላል? ጥሩ ነው። የተወለዱ ልጆችን እንግዲህ በተመለከተ ቅድም ተነስቷል ማለት ነው። ስለ አይቃ በተመለከተ ለወንዱ ለሴቱም ይፈለጋል። ጸጉር መላጨት የሚለው ላይ የዑለሞች ሴቶች ላይ ሁለት አይነት አቋም አለ። አንድ ሴቶች ማነው መላጨት የለባቸውም ከህፃንነታቸው ማነው ጀምሮ የሚል፣ ሌላው ደግሞ አይ መላጨት አለባት በዛ በሰባተኛው ቀን ኺጧቡ ማነው ወንድን የተመለከተ ቢሆንም ሴቷን ይመለከታል። ምክንያቱም ማነው ይወማጡ አንሁ አዛ ቆሻሻ ተሱ ይወገድለታል። እንግዲህ ጸጉሩ በሚወለድበት ጊዜ ያለው ጸጉር አዛነት ያለው ከሆነ ሴቷም ላይ ማነው ያ አዛ አለ ማለት ነው። ስለዚህ አዛው ለማስወገድ ማነው ሲባል ሴቶችም ህፃናት በሰባተኛቸው ቀን ቢላጩ ችግር የለውም። የወንዱ ያው በግልጽ የተቀመጠ ነው። ያለው ልዩነት ማነው ሴቶቹ ላይ ነው። የሴቶቹም ቢሆን ኢማጡት ለአዛ በሚለው ሀዲስ እሳቸውን ማነው የሚመለከት ጉዳይ ነው። ሲወለዱ የነበረው ጸጉር ማነው ችግር ያለበት ማነው ከሆነ ያ ችግሩ ማነው አስወግዶ ከዛ በኋላ ያው ሴቶች መቼም ጸጉራቸው ያው ጌጣቸው ውበታቸው ስለሆነ ከህፃንነታቸው ማነው ጀምሮ መነካት የለበትም ያለ ዶሩራ ያለ ችግር በስተቀር ነው የምንለው። አላሁ አዕለም። አሕሰነ ላሁ ዐለይኩም ጀዛኩም ላሁ ኸይረን። እንሻላ እንቀጥላለን፣ ግን ትንሽ ረፍት ወስደን ተመልሰን እንቀጥላለን እንሻላ። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች የተከታተላችሁ ያላችሁት አልፈታዋ የቀጥታ ስርጭት ፕሮግራም ነው። እንሻላ ፕሮግራማችን ይቀጥላል፣ ነገር ግን ከአፍታ በኋላ ተመልሰን ምንቀጥል ይሆናል እንሻላ። ሳትርቁ ጠብቁን። ፋሲል ቀሲር ወነዋስል እንሻላ። የመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ ርዝቃቸውን አክባሪና ታማኝነታቸውን ማስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነጻ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነጻ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ባንካችን የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት ጀመረ። የኢትዮጵያ ንግድ ባንክ በሸሪዓ ፋይናንሲንግ መርሆች ላይ የተመሰረተ ከወለድ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪዓ ምሁራንን ዶክተር ጄላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባህ ፋይናንሲንግ አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት ፋይናንሲንግ አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ፣ የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه وموالاه. كبراتنا كبران يتكبراتشونا يتوردداتشو يا أفريكا تيوي برغام تكهاتيوش يتكهاتلاتشو ياللاتشو تالفتاوا يكتاسر يجد برغامنو إن شاء الله برغامات شن يكتر على سلك على إن شاء الله سلكو شن يكبر على ألو ألو السلام عليكم. ألو
الو يسمال طيب نعم طيب ان شاء الله سلكوتشن نقبلالن يتوسنوتن ጥያቄዎችን እናስተናግዳለን ኢንሻአላህ طيب ስልክ ከሳዑዲ ስልክ መስመር ላይ አለ አሎ ሰላም አለይኩም አሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ሰላም ነው አልহামዱሊላህ ጥያቄ ነበርኝ طيب ጠይቁ እሺ ትንሽ ወንድም ነበርኝ ማለት ነው እና ምን ፈጥቶ ነበር በፈጣፍ በ15 ቀኑ ረጃቱ ብሎ ነበር ማለት ነው እሺ እና ያረጋላተን ወርቅ ምናምን ቀምሷት ነበር ማለት ነው እና በፈጣፍ በ15 ቀኑ ረጃቱ አላት ረጃቱ እንዳላት እሱ ጋር አልተገናኙም ቤተሰቦቹ ወደ ሳውዲ ላፋት ማለት ነው እና እሱ ተከትቧት እዚህ መጣ አሁን እዚህ ምስኪንሽ ረጃቱ ብያለሁ ኑሯችንን እንብራፊላት የትን ቀምተን ፈጣኝና ይሄ ረጃቱን አልቀበልም ይሳይለም ይያሉት ነው ማለት ቤተሰቦቹም እሱም ተቋማለት ነው እና የነገር እንዴት ይታያል? አይዮ طيب ان شاء الله استشيخ ملسه طبتا ان شاء الله ليلا تيقي يلاچو ليلا تيقي يلاچو خلاص هيو نو طيب ان شاء الله اشي تكتاتلو بروغرام اشي طيب على يوبلوش طيب ان شاء الله اشي في تسالاخر طيب كيتوبيا اسلكم اسم الله الله الو السلام عليكم طيب هتاچن متلو نعم ليلا اسلكم اسم الله الله الو السلام عليكم وعليكم السلام نعم طيب يا نبر اشي طيبكم لا كافي رجع مقبل كان انكم على درساتكم مالك السلام لما ለምሳሌ ምን አይነት በአለ? አዲስ አመት አዲስ አመት ላይ እሺ طيب ان شاء الله እሺ ሼክ መልሰጡበታል ان شاء الله ተከታተል ፕሮግራሙን እየተከታተላችሁ ነው አ? طيب እሺ እሺ ማخير طيب እህታችን ቀደም ሲል የጠየቀችው ጥያቄ ነበር ኢንሻአላህ ወደዚህኛው ጥያቄ መለሳለሁ ታናሽ ወንድሜ ነበር ሚስታክ ብቶ ነበር ሀገር ላይ ያለ ማለት ነው ከዛ በኋላ ፈታትና ሲፈታት የሰጣትን ወርቅና ተላዩ ስጦታዎችን ተቀብሏት ነበር የፈታት ነው የምትለው ከዛ ከ15 ቀን በኋላ ረጃቱ ብሏት አለ ነገር ግን እሷ ያንን ነገር ችላ በማለት ወደ ሳውዲ አረቢያ በመሄድ ኑሮዋን ጀመረች ከዛ በኋላ እሱን ተከትሏት መጣና እኔ ሚስቴ ነሽ ረጃቱ ብዬሻለሁ ከዚህ በፊት ሲላት እሷ ደግሞ አይ እንደዚህ አነ ተረጃቱ አላቅም እኔ የሰጠኸኝንም ወርቅ ተቀበለኸኝ ነውና ያባረርከኝ አልቀበለህም የሚል ነገር መለሰችለት ቤተሰቦቹም ጋር ሲጠየቅ ቤተሰቦቹም እንዲሁ ተመሳሳይ ነገር ነው የመለሱት ነው የምትለው እና እንዴት ነው የሚያድርገው ወይ ደግሞ የሚያድርጉት በዚህ መልኩ بسم الله الرحمن الرحيم عند سو انغري مستون بينفتح بالساعات يا درغون نجر مجمرى شغرو كسوا هونو متيق يمثل بت اغاطامي الله يا كون ما نو كل انا ميبالو بج كفلكش قتلاشين يا وطاوتن ما نو وجن ملشلني بتاش الله قال بيت تسمعماج ገንዘቡን ወይንም ያደረገላተን ወርቅም ይሁን ሌሎች ነገሮችን ፈታ ከሆነ የተለያዩ ረጃቱ ማጥማና አይችልም ሁሉ ነው ከዛ በኋላ ማኑ አዲስ ተፋልጎ ማኑ መገባከሩ ነው በስተቀር ከዛውጭ ግን ያው ዝም ብሎ ማኑ ኖርማል የሆነ ማኑ ፍጭ ተፋተው ጌጥ የሚባለው ነገር እንግዲህ አንዳንድ ሰዎች ናቸው አይነት የሚፈጽሙት ከዚህ የተደረገ የተሰጠ ነገር ማነው መመረሳ ነበርበትም መቀማት የለበትም ያገባ ሰው በሚመጣበት ጊዜ ሆኖም ያንን ማድረግ የለበት ነገር ባስላደረክ ረጃቱ ማለትን ተከለከላል አይባልም በፍች እስከሆነ ድረስ ፍቹን እስካልጨረሰ አንድ ብቻ ከሆነ የፈታው ሁለት ብቻ ከሆነ የፈታው እደዋን እስካልጨረሰ ድረስ መልሻለሁ ማለት ይችላል በማነው ወደደችም ማነው ጠላችም
ያንን ማነው ወዴ ባል እና ሚስትነታቸው ማነው ይመለሳሉ ባል እና ሚስትነታቸው ማነው ከዛ በኋላ ማነው አይስማማኝም እንደገና ማነው ፈታ ይበላ የምጠይቅበት ማነው እድል ካለ ወይንም ችግር ያለበት ማነው ከሆነ ከዛ በኋላ ማነው መለያየት ይችላል በገንዘብም ተለያየ በእንደዚሁም ተስማምቶ ተተፋፍቶ ይቻላል እና ያተሰማ ነው ገንዘቡን ማነው ወርቋን ተቀብሏል ማን የምትለው ነገር ግልጽ ለኛ አልሆነልንም ያው በሁለቱ መልኩ ያስቀመኩት በሁለቱ መልኩ ከሆነ መልሻለሁ የሚለው አይሰራም ነው በሁለቱ ሳይሆን ዝም ብሎ ማነው ፈቶ ግን ወርቁን ማነው ቀምቷታል ከሆነ የመመለስ መብት አለው መልሻለሁ ብሏል ተመልሳለ ሚስቱናት ማለት ነው እጃዋት ቃል አለቀ ድረስ ነው احسن الله عليكم جزاكم الله خيرا ليلى وهتاچن قدام بشيل كايتوبيا دولا يطيقچو لكريستيانوچ وي دمو ليلى امنت تكتايوچ بعالاچو لاي انكون ادرساچو مالت بتلاي قدام بشيل يالفون يا اديس امات بعالم بتملكته انديت نو لنسو لكافيروچ انكون ادرساچو ملكتن مالت يفقدال وي يميلون تياقين يطيقچو እንግዲህ በዓል የሚባለው ነገር እንደ እስላም የምናቀው እኛ በዓላችን ምንም ዒዳችን ማነው ሁለት ዒድ ናቸው አመታዊ የሆኑት ሳምንታዊ የሆነ በየሳምንቱ ጁማአቀን አላህ ረግሶልናል ከዛ ውጭ አለ ማነው በዓል ብለን የአመት ማደሻም ይሁን ምንም ይሁን እንደ አረብኛው አቆጣጥር ማነው እንግዲህ አሁን አዲሱ አመት ላይ ሙሐረም ላይ ነው ያለ ነው ይከበር ይሄ ደረግ የሚባል ነገር የለም እንደተለመደው ደግሞ በአገራችን ያው የዘመን መለዋወጫ ምናምን እየተባለ በክርስቲያኖቹ በኩል የመቀያለ ሁኔታ የሚያደርጉት ነገር አለ ያ እንግዲህ የራሳቸው የእምነታቸው ማነው ጉዳይ ነው እንግዲህ መጣፋቸው ያዛ ለያዝም እነሱ ናቸው የሚያውቁት ለዚህ ያገባንም ሁሮም እንደማንም እንደ በዓል ተደርጎ ሃይማኖታዊ በዓል አድርጎ የሚይዙት ከሆነ በዛ ነገር ላይ እንደታ ደረሳቸው እንኳን ደረሳቸው ማነው መባል የለበትም እንደቆላችሁ ደህና ደራችሁ ብሎ ሰላምታውን ማጠቅ በሌላ በኩል እንትን ማለት ግን ይሄ አመት መቀያየሪያ የሚለው እንደ ሃይማኖት በዓል ተደርጎ ማነው የሚያዝ ነገር አይመስለኝም ያ ካልሆነ እንኳን አደረሳችሁ የሚባለው ነገር ሀይቀተን የሚያስደስት ነገር ሲሆን ነው ያለፈው አመት አልቆ ወደ አዲስ ማነው ሲመጣ እንደ ሀገራችን ማነው አሁን 2012 አልቆ ወደ 13 እየገባ ነው እንኳን ደረሳችሁ ብሎ ቁማን የሚያስደስት ነገር የለም ምን ስላደረግን ነው ያለፈው አመት ማነው በምን እንዳሳለፈ ነው የምናቀው ነገር የለም እንደ ሸሪዓ ካየ ነው ለወደፊቱ ማነው ደግሞ እንዴት እንደምንቀበለው የምናቀው ነገር ስላልሆነ እንዴት አደረሳችሁ የሚለው አባባ ለራሱ እንዴት የሚልና ወይንም ማነው ምን ተማመንበት ጉዳይ አይደለም እንኳን እንደዛ አደረቀ ለዛ አደረሰ የሚባለው ሰውየው ማነው የሚያስደስት ነገር ሲሆን ማነው ልጅ ይወለድለት የሆነ ኸይር ነገር ማነው ያጋጠመው እንኳን ለዚህ ያበቃህ ተብሎ ማነው እስተ ይባላል ይሄ ግን ማነው ባላወቀው ነገር በምን እንዳሳለፈ ነው ታና ቅራሳችን ሌላውን ሰው እንኳን አደረሰህ ማለቱ ጥሩ ወይ መስለኝ الله اعلم طيب احسن الله عليكم جزاكم الله خيرا በርግጥ ያው ይሄ አዲስ አመት የሚባለው ከእምነትም ጋር ያያዛል እኛም ደግሞ የራሳችን በዓላቶች አሉ ሙስሊሞች ሁለት በዓላቶች አሉና ሌላ ተጨማሪ ምንና ከብረው ነገር ያለ አይመስልም ሸሪዓችን ውስጥ ምንም ነገር የለም መስረታው የሆነ ነገር አይደለም ይሄም ደግሞ ከነሱ ከእምነታቸው ጋር የሚያስለ ሆነ መራቁም የተሻለ ነው ማለት ነው ጀዛኩም الله خيرا طيب ስልኮችን እንቀበላለን ኢንሻአላ ስልክ ከኢትዮጵያ መስመር ላይ አለ አሎ ሰላም አለይኩም ወአለይኩም ሰላም አፍሪካ ቲቪ አዎ አፍሪካ ቲቪ ነው አንድ ጥያቄ ነበረኝ ና እቲ ከዚህ በፊት ባላ በመኪና አደጋ ሞቶ ነበር እሺ አላህ ይርሐም እና መኪናው ኢንሹራንስ አለውና የአምስት ልጆች እናት ናት እና አሁን ሊከፍላት ነበር እሱም መውሰድ እንዴት ይታያል طيب የሞቶ መኪና አደጋ ያው እሱን ገጭቶት ነው መኪናው ገጭቶታ ተገልብጦ ነው አሁን ለሷ ደግሞ የኢንሹራንስ ዋጋ ክፍያ ሊያደርጉላት ነው ሊያደርጉላት አዎ طيب ኢንሻአላህ ሼክ መልስ ይሰጡበታል ኢንሻአላህ ተከታተሉ እሺ አምጣ ماشي نعم نعم سكنال جزاك الله خير طيب
في اتصال آخر. طيب ألو السلام عليكم. ألو السلام عليكم. وعليكم السلام ورحمة الله. تيجي أفريكا؟ نعم نعم. تيجي أكلمك مكتب أشي ثلاثة لودنا وكر دنا في الأقاب كمنعون والكنيسة أستي ستنيا ما أتنا وكر نعتقدم صلاة الليل لنا وكر يوتر صلاة أيوة قراء ولكن قراء في الأقاب كمنعون إنا عندنا بجزي أنتم صلاة الوتر لنا ليل عندنا شو يميلي نقرم في لسنة كمنعون أيوة طيب أش إنا عوناني سلما تقدسوا مالتنا لأنتم وتر تقد جهلم يمتينو يريد النفس عليهم إنا يولتنا تقدر لجونت طيب أش أش إن شاء الله سي عند وقت وقت المقياك إذا مالت أش يمي يولي أني تزوجت مالتنا الناس المعباطي أني تزوجت الناس المعباطي مالتنا جميك عدلم يولدون يسمعون؟ أو أو مالت تنقوات شنو اندزا اندزا اندالهم لا ولا جات شنو أو أو تنقرون يميك عدلم تولد إن سراسات شنو يقروات شو أباتنا النات أو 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 ماشي إنك ما تشوينا تقرون إننا أهون أني لا أستو أني المدارة يتشلم أستي طيب وصل هنا مالك نو ماشي أهون أني لسي مشكا عن نبي إنهم متعب لغاشني يوني يزينا لسي لغوكو أستنين فلما يملكت أني مشكا عن نبي ويتسن ديكنا السوغة أو طيب الشيخ شيخ ملسي طالو إن شاء الله يعني كهونم قد دايبة ملكتهم إن شاء الله شيخات ملسي طبتال إن شاء الله شكرا عفوان قدام سيل إهتاتشن كايتوب عدا ولاية أيك أتشو نبار إنا يا إهتيبال بمكينة عدقا موتو نبار ودا آخرة هيدو نبار إنو متلو كذابو هلا يا إنشورانس كوبانيا نا يعنن جنزب نا ميستو دقمو عمست ريجوش تاسار ديقال ليش نهو ممتلو نا يعني انشورانس قنزب مك أبلون انديثنو كشريع انصار انديثنو ممتلو الله المستعان عندي سو لانسو وميقل لبت بزينا مريا قدادية لهونيكا بس ستا الله وقوم مغرية الله وقوم قدالة وقدالة لندي شريع شكاي بس تسمعنا بتلاقي مكان توجهنا شرط إنجليز مكان ما قلبته من بالو مقدار تنيهون من كاستا توسطنا ميتة مرا وقاعد لما تمان دي بالو مكان ما قلبته كاستو وينم يهونا نقدر ما أدري قال لبته نقدر سيادر قبل مكرات وينم ما ندارون هاي ثمانو كل فيزوت تلاقي ملكو نبانو ستاتنا بميلون من يزوننا بس تاتن بيون عندي سو يعني قد يلون سماني مكاس قد يثار لبته የሚጠየቁ ማነው ያ ገዳይ አካል ሆነው ያ ገንዘብ ማነው ተኢንሹራንስ ነው የመጣው ተዛ ነው የመጣው የሚለውን መጠየቅ የለባቸውም እነዚህ ካሳውን ተቀባይ የሆኑ ሰዎች ግን ሸሪዓ የሞተ ሰው ፍስተት የሞተ ሰው ካሳ እንዲካሰው አዟል ደግሞ ካሳውን የሚቀበሉ ሰዎች ሁላቸው ነው ሲያውቁ ነው አውፍ የሚሉ ከሆነ የሚከለከላቸው ነገር የለም ወዩ ማነው የሚሰጠን ተዚህ የመጣ ነውና የኛ ይቅርብን የነሱ ፋንታ ነው አይ ካመጣበት ያምጣ ማለት እንግዲህ ዘመዳችንን ካሰማን ነው አከሳለበት ብሎ ካሉ መቀበል ይችላሉ ነው ኢንሹራንስ የሚያወጣው ሳቸው ማነው ኢንሹራንስ ገብቶ የመጣው ነገር አይደለም አላህ አለ አው ያኛው አካል ነው እንጂ በኢንሹራንስ በኩል የከፈለላቸው እነሱ ኢንሹራንስ ውስጥ ገብተው የወሰዱት ንብረት አይደለም ስለዚህ መቀበል ይችላሉ ዘአኩላሁ ኸይር طيب ሌላው እህታችን የጠየቀችው ሶላተ ለይልና ዊትር ይመሳሰልብኛል ሶላተ ለይል የሚባለው የትኛው ነው ዊትር የሚባለው የትኛው ነው ጥሩ ሶላተ ለይል የሚባለው እንግዲህ ለሊት ሶላት ወጅቡን ሱናውንም ይይዛል ግን እንደ ለጥላቅ ሶላተ ለይል ሲባል ማነው ሱናዎቹን የምንሰግራቸው ማነው ሱና ሶላቱን በተለይ ሙጥለቂ ሆነ ሶላት ሶላተ ለይል ይባላል ሶላተ ተሐጁድ ይባላል ሰውየው ማነው ተንቅልፉ ተነስተው የሚሰግደው ነው ወተለ ሌላ ተጨማሪ ስም ተሐጁድ የሚባል ስም ይሰጣል ተንቅልፉ በኋላ
يمسجل ما نكونه ولا ترم كاس سجدي أسرم سجدي هيا مطم مسجد صلاة الليل ميلوستي كاتتان ويترم متبالو ما ترى شارع ما نو عندي تركع بتشان يمسجرنا بتشان عندي تركع وينم كليلا وقار ما نو يجوا تسترك عمس قريش تعلم أمسنا ركع ما نو بند كنا بيجين تقيفا لأن ويترم متبالو يجي ما ترى شارع يالله شو نتلا كتري تونو على በዛ አንድ ሰው ውትር ሰግድ የማነው ሲባል 10 ረካ 22 ረካ ያደረገ ሰግዶ ማነው አንድ ረካ ማነው ተጨመረበት 11 ረካ ውትር እንደሰገደ ነው የሚቆጠረው ጅራሁ ማቀርሷል ላይ ነው ሰገደው ማነው ውትር ታደረግለታለች ብለዋል ነብያችን አለይሂ ሰላቱ ወሰላም ናዝረዝክ የዋናው ነገር ማነው መስገዱ ነው ስሙ ብዙ የሚያሳስበን ጉዳይ አይደለም የሶላ የሌሊት ሶላትን በተመለከተ እንግዲህ 22 ረካ ያደረጉ መስገድ በላጭ እንደሆነ ነብያችን ነግረውናል አስተምረውናል አጥጨምሮ ማነው መስገድ ይቻላል ውስጥ ማነው ብቻውን መስገድ ሌላው ረካ ጋር ማነው አድርጎ ሶስቱን ማነው ባንድ ረካ ባንድ ኢህራም አምስቱን ባንድ ኢህራም ሰባቱንም ባንድ እንደዛ ማነው ተገይቷል ይቻላልና ያው ውትር የሚያስተኛው የመጨረሻ የቱ ነጠላይቱ ቁጥርና አስተማር ወልጌ ነው አላሁ አለም طيب احسن الله عليكم جزاكم الله خيرا ሌላው ህታችን የጠየቀችው እኛ አባትና እናት ሲወልዱን አባታችንና እናታችን ሲወልዱን ያለ ኒካህ ነው የተገናኙት እና እነሱ ራሳቸው ነው የነገሩን ያለ ኒካህ ነው የወለድናችሁ የሚል ራሳቸው ነገሩንና ኒካህ ሊያስሩልን ይችላሉ ወይ እንዲሁም ደግሞ እኔ እሱ ጋር ለምሳሌ እሱ ኒካህ ማያስርልኝ ከሆነ ከሱ ጋር መሸፈን አለብኝ ወይ እሱ እንደ አጅነቢ ማለት አለብኝ ወይ የሚል ጥያቄ ነው ጠየቀችው ይሄ ነገር አላህ ሙስተዓን እንደሚታወቀው እንግዲህ ያለ ንካህ የተወለደ ልጅ ያው ግልጽ ነው አባት የሌለው ማለት ነው ዲቃላ የሚል ስያሜ ስም ይሰጣዋል ወደ እናቱ ነው እንጂ እንዲሳብ የሚሆነው ወደ አባት እንዲሳብ አይሆንም ምንም አብሮ ማነው በመጥፎ ላይ ቆይተው ማነው ያኛው ልጅ ነው ይያሉ ማነው ያሳድጉትም ሸሪዓው ማነው አይደግፈው ምንም ለወሬ አባር ማነው ያስጠጋው እና እንዳላችሁ ማነው የመዳረም ምድል የለውም ያው እንዳጅ ነብይ ነው ማነው የሚታየው ስለዚህ ያላት ጋብቻውን በተመለከተ የሷ እድል በእናት በኩል ያሉም ደግሞ የመዳረም ምድል የላቸውም ስለሚባል በቃዲ በኩል በእናቷ በኩል ያሉት ማነው ዘመዶቿ ጋር ማነው በመሆን በቃዲያ ማካይነት ነው መዳር የምትችለው እንጂ በመጥፎ ማነው ተገናኝተው የወለዳት እንደ አባት አይቆጠርም ሸሪዓው ማነው አባት ብሎ ማነው ስለማይቆጥረው ነው ምለው አላሁ አለም طيب جزاكم الله خيرا في اتصال اخر طيب عند سلك نكبلالن طيب طيب ان شاء الله ያው ተመልካቾቻችን በፌስቡክም እየተከታተላችሁ ያላችሁን እስካሁን ድረስ ምንም ጥያቄ አላየሁም እናልባት ጀዛኩሙላሁ ኸይራን እናልባት ደውላችሁ ድሩን ያላገኛችሁ ኮሜንት ላይ ልታስቀምጡልን ትችላላችሁ ኢንሻአላህ ጥያቄዎችን ና ተቋርጧል አሁንም እሺ አንድ ስልክ አለ ስልክ እንደቀመጣ ኢንሻአላህ طيب አሎ ሰላም አለይኩም አሎ አሎ طيب ተቋርጧል طيب እንግዲህ ኢንሻአላህ ጥያቄዎቹ እነዚህ ናቸው ምናልባት ኢንሻአላህ በዚሁ ጋር ታይዞ እስላማዊ ሚዲያዎችን ማጠናከርና እንዲሁም ደግሞ የሚተላለፉ መልእክቶችን መከታተል ሁኔታ ትንሽ እየተቀዛቀዘ የሚመጣበት ሁኔታ ነው ያለው በአሁኑ ሰዓት እንደሌላው አንጻር ሲታይ ሌላው ተራ ወሬ ወይ ደግሞ የተለያዩ ወሬዎች ላይ አስቀኝ ነገር የተለያዩ ተራ አልባሌ ነገሮች ማለት ያኒ ምንም ለዱንያም ለአኺራም የማይጠቅሙ ነገሮች ላይ የሚናገሩ ሰዎች ደግሞ በአሁኑ ሰዓት ተመልካችን የሚያብዙበት ሁኔታ ነው ያለውና ከሸይጣን ጋር ተደምሮ አንድ ላይ ሰዎችን እየወሰዱበት ያለው ሁኔታ ነው ያለውና እስላማዊ ሚዲያ እንደዚህ አይነት ፕሮግራሞችንና መሰል ፕሮግራሞችን መከታተሉ ላይ ሙስሊሙን ህብረተሰብ እስቲ ምን ይመክራሉ በተለይ ወጣቱን خير الله يمرهላችሁ ወደ خير الله ይመራል ነው
እንግዲህ አላህ ትልቅ ኒዕማ ነው ብዙ ጊዜ እንደምንናገረው ዲናችንን ማነው ለማወቅ ሁሉም ሰው ማነው በቤቱ ተቀምጦ በቀላሎች ወጨለውን ባንንም ዝየን ማነው ይጠብቅ ማነው እንግዲህ ይጠይቃል ቁጭ ብሎ ማነው የሚያየውም ሰው ማነው ቴሌቪዥኑ መኖሩ የተወሰነ ነገር ወጪ ይኖርበታል ያንን ሁሉ ማነው በመቻል እንደማንም ብዙ ተዓብ ብዙ ድክመት ያጋጠመው ወጭ ብሎ ማነው ትምህርት እንዲማር አላህ ያገራልን ሰዓት ላይ ነው ያለን ይህን ዲል አለመጠቀም ትልቅ ኪሳራ ነው ለወንድም ይሁን ማነው ለሴቱ በጣም አድርጎ ነገ በአኼራ የሚያስጠይቅ ኡመረቱ ሰአሉን የውመኢዚን አን ነዒም ነው ነቢያችን አለ ሰላቱ ሰላም የዲን ኒዕማ ማነው ቀርቶ ዲንን ማነው የማዋቂያ መስመር አላህ ከፍቶልን ያንን ታይጠቀም ማነው ቀርቶ በዚህ ማነው መጠየቅ ቀርቶ የዱንያ ጥቅም እንኳ ውያችን ይሄንን ቃል ማነው የተናገሩት የሆነ ማሽግር ማነው አጋጥሟቸው ከቤታቸው ወጣ ብለው አወክርን ዑመርን ማነው ከቤት ውጭ አገኛቸው ምነው መሆናቸውን ሲሏቸው አረ እንደው ሸግሮን ነው ረቦን ነው አሏቸው እኔም እኮ ማነው እናንተን ያወጣው ነው ከቤት ያወጣኝ አሉ እንግሊሽ ያለ ሰው ወገን መገኘት ማነው ጥሩ ነው እና ጥሩ ነው ሻል ያለ አለ ወደሚሉ በስፋሃባ ቤት ማነው ይሄዱ እዛም እንግዲህ ያው በደስታ ባት ቤት ተቀበለች የሰላት ሰውየው አልነበረም አብሽሩ ብላ ማነው ያው አስቀመጠቻቸው ሰውየውም መጣ ያው አቅሙ በቻለ ያህል ማነው አቀረበላቸው ማንኛውንም ነገር የተምሩንም ምሸት ደረቁንም ሁሉንም ማነው አቀራርቦ ቀዝቃዛውንም ውሃ ከዛም እርዱንም አደረገላቸው እንደማንም ያንራባቸውን አስወገዱ ተመገቡ ከዛ በኋላ መለኩታሉ የውመኢዚን አን ነዒም ከዚህ እንግዲህ ከምግብ ከአንድ ሰዓት ማነው ወይም ከምሳ ትጠየቃላችሁ ብሎ ያሉበት አጋጣሚ ያለና ነቢያችን አለ ሰላቱ ሰላም ይሄ ምግብ ያለመጠቀሙ ነገ በአኼራ ማነው የሚያስጠይቅ መሆኑ ምንም አጠራጣሪ ነገር አይደለም። ሰዎች ራሳቸውን በማበረታታት እንግዲህ መቼም በአፈል ኢማን የእምነት ድክመት ማነው ካለ ማንም ላይ